ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የቻናላችን ተከታታዮች እንደምትሰንብታችኋል። ይህ በገቢዎች ሚኒስቴር የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት እየተዘጋጀ ወደ እናንተ የሚቀርብ ታክስ ተኮር የትምህርት መርሃ ግብር ነው። እንግዲህ እንደሚታወቀው በባለፈው ፕሮግራማችን የተለያዩ ጥያቄዎችን የተለያዩ የማህበራዊ ሚዲያ አማራጮችን ማለትም ቴሌግራም፣ ዩቲዩብ፣ ኢሜል እንዲሁም ፌስቡክ አድራሻችንን በመጠቀም በአፈራር ክፍተትም ሊሆን ይችላል የተለያዩ ጥያቄ ካላችሁ እንድትልኩልን በጠየቅናችሁ መሰረት የተለያዩ ጥያቄዎችን ልካችሁልናል። እኛም ለጥያቄዎቻችሁ መልሶችን አዘጋጅተን ወደ እናንተ ልናቀርብ እዚህ ተገኝተናል። ለጥያቄዎቻችሁ መልስ የሚያቀርብልን በቅርንጫፍ ጽሕፈት ቤታችን የታክስ ከፋዮች ትምህርት ከፍተኛ ባለሙያ የሆነው አቶ ዳዊት ጌታቸው ነው የሚሆን። ዴቭ እንኳን ደህና መጣ። እንኳን ደህና ቆየኝ አቶ። እንግዲህ እንደሚታወቀው በርካታ ግብር ከፋዮች የተለያዩ ጥያቄዎችን ልከዋል። እኛ እንግዲህ ለዛሬ ይመጥናሉ ያላቸው ጥያቄዎችን ብቻ እያነሳን ወደ ውይይቱ የምናመራ ይሆናል። ስለዚህ እኔ ከተነሱ ጥያቄዎች መካከል አንድ ሶስት የሚሆኑትን ላንሳና ምላሽ እየሰጠባቸው ስትጨርስ ደግሞ እየተጠያየቅን የምንሄድ ይሆናል። የመጀመሪያው ጥያቄ የላከልን ግንኙነት ባላቸው ሰዎች መካከል ንብረት በሚተላለፍበት ጊዜ የመዝገብ ዋጋ ባይኖረው በምን ይያዛል ወይ ደግሞ እንዴት ይያዛለው የመጀመሪያው ጥያቄ። በሁለተኛ ያነሳው ደግሞ ለድርጅታችን ሰራተኞች ሰርቪስ ተከራይተንላቸው ለመጓጓዣ እየተጠቀምን ነው ዊዝሆልዲንግ ማድረግ አለብን ወይ? ይሄንም እጅግ በጣም ብዙ በርካታ ግብር ከፋዮች የሚያነሱት ጥያቄ ነው። ሶስተኛው ደግሞ ድርጅቶች ኪሳራ ላይ ይያሉ ዊዝሆልዲንግ ቢኖረው ተመላሽ መጠየቅ ይቻላል ወይ? ከህግ አንፃርስ እንዴት ነው ማድረግ ያለብን የሚለው ነው። ዴቭ እነዚህን መልስና እንግዲህ ወደ ሌላ ጥያቄዎች የምናመራ ይሆናል። እሺ ሀብታሙ አመሰግናለሁ ለጥያቄዎቹ። እንዲሁም ግብር ከፋዮች በዚህ መንገድ ጥያቄያችሁን ልካችሁ እኛም ተወያይተን ወደ እናንተ እንድንደርስ ስለ እድሉን ስለፈቀዳችሁልን ከልብ እናመሰግናለን። በዚህ መንገድ ደግሞ እንደምንቀጥል ተስፋ አደርጋለሁ። ብዙ ጥያቄዎች ከዚህ በኋላም የግብር ከፋዮች ጥያቄ ሁሉንም በስልጠና እንደምታየው አድሬስ ማድረግ አይቻልም እና በቴክኖሎጂን በመጠቀም እንደዚህ በዩቲዩብ ላይ ቴሌግራም ላይ የኛን ያሉትን ሶሻል ሚዲያዎች በመጠቀም እንዳለ ተጠቅመን ማስተማርና አድሬስ ማድረግ የምንችልበትንም ስለፈጠረ አንተም ደግሞ የነሱን ጥያቄዎች አደራጅተህ በዚህ መንገድ አመጣህ ለውይይት ስላዘጋጀኸውና ስላቀረብከው እንዲሁም ስለጋበዝከኝ ከልብ አመሰግናለሁ ሀብታሙ። ግብር ከፋዮችም ከዚህ በኋላ በዚህ መንገድ ቻናሉን እየተቀላቀሉ ከኛ ጋር አብረው እንዲሄዱና የተለያዩ አዳዲስ ኢሹዎች አዳዲስ መመሪያዎች ሲመጡም በዚህ መንገድ እየተማማርን ስለምንሄድ ቤተሰቦቻችን እየሆኑ እንዲሄዱ እና እንዲሁ እንዳሁኑ አይነት ጥያቄዎችን ደግሞ እየላኩ ምላሽ የሚያስፈልጋቸው ምላሽ የተሰጠበት እንዲሄድ ቢሆን መልካም ነው። አሁን የተጀመረው ደግሞ ይበል የሚያስፈልግ ከጥያቄዎቹ ስነሳ ጥያቄዎቹ እንደዚህ በሶስት በሶስት ማድረጋችን ትክክል ነው። አሁን ያነሳሁበት መንገድ ለብዙ ጥያቄ ነው እንደማየው ከሆነ ከሶስቱ ስንጀምር ዋና ዋናዎቹን ምላሻቸው ላይ ሀሳብ እየሰጠን እንሄድባቸዋለን። እና የመጀመሪያው ጥያቄ የሚለው ምንድን ነው፣ ግንኙነት ባላቸው ሰዎች መካከል የንብረት ቢተላለፍ እንዴት ነው ዋጋ ባይኖረው እንዴት ነው ዋጋው ሊያዝ የሚችለው ነው የሚለው። ይሄ በግልጽ መመሪያ ላይ ተቀምጧል። መሰረቱ 2011 ላይም የሂሳብ መዝገብ አያያዝ ላይ ተቀምጧል። ይሄ እንደዚህ አይነት ነገር በሚኖርበት ሰዓት የገቢዎች ስጋት መጀመሪያው ምንድን ነው፣ ግንኙነት ባላቸው ሰዎች መሀል ብሎ ሲነሳ ቃሉ ራሱ የኮንፍሊክት ኦፍ ኢንተረስት አለ ማለት ነው። እሱ ሀሳብ ስላለ ያ የኮንፍሊክት ኦፍ ኢንተረስት ደግሞ ካለ ያልተገባ ዋጋ ይሰጠውና ያ እቃ ዋጋው አብጦ ይመጣል ነው። ዋጋው አብጦ ደግሞ ከመጣ ገቢዎች ያልተገባ ወጪ እንዲይዝለት ይገደዳል። ያ ደግሞ ግብርን ያሸሻል የሚል ሀሳብ ነው ያለው። ስለዚህ ከጥያቄ የተነሳው ጥያቄ ይሄ በሚሆንበት ሰዓት ላይ ሙሉ ለሙሉ ያንን ነገር ያድነዋል ብለን በደንብ ባናስብም፣ ያ ከሆነ አዋጁም ላይ እንዳስቀመጠው የገበያ ዋጋውን ተንተርሰን እንያዝላቸው። የገበያ ዋጋ ደግሞ ሲባል ዝም ብሎ የገበያ ዋጋውን አይደለም የምንይዘው። የገበያ ዋጋው 70% ድረስ ያለውን በገዢው እዚህ ጋር ሁለት ኮንሰፕት ስላለ ማለት ነው። ለገዢው ከገዢው አንጻር ኮስት ብሎ ሲያመጣልን ያመጣውን የገበያ ዋጋ 70% ይዘን መጠቀም እንደሚችል አዋጁም ይደነግግላቸዋል። አዋጁም ስለሚፈቅድላቸው ሌሎችም ግብር ከፋዮች በዚህ መንገድ ቢሄዱበት መልካም ነው ብዬ አስባለሁ። 70% ነው የሚያዝ 70% ለገዢው 70% ይሆናል ማለት ነው። እንደዚህ የሆነበት ምክንያት ግን ምንድን ነው? 70% የሆነበት 70% ያው ከመጣው የዋጋው አንጻር 70% አክሉን እንደ ኮስት እንያዝለት። ለምሳሌ የተገመተለት ግምት 1 ሚሊዮን ብር ቢሆን የአንድ ሚሊዮን ብሩ ሙሉ እንደ ወጪ እንይዝለት፣ ከዛ ብር ላይ 700 ሺህ ብሩን እንያዝለት እንደማለት ነው።
ስለዚህ 30% እንደዋለን ማለት ነው። ያን ስናደርግ በትንሹ ያሳበጠውን ኮስት ቀንሰነዋል እንደማለት ነው ሐሳቤው። ስለዚህ ያ በሚሆንበት ሰዓት ላይ በገዢ ሳይድ ነው ያወራለው። በገዢ ሳይድ 70% ገዢው ማለት ምንድነው? ወደ ገቢዎች የሚመጣው ማለት ነው። ሂሳብ መዝገቡን ይዞ ገዝቻለሁ ፊክስድ አሴት ገዝቻለሁ ብሎ እየመጣ ያለው ሳምቲንግ ገዝቻለሁ ያለ የመጣው ያለውን ሰው 70% እንይዝለታለን። ሻጭ ከሆነ ደግሞ ሌላ ኮንሰፕት ስላለው በሰፊው ሌላ ጊዜ እናያለን። ትንሽ ሻጭ ላይም ራሱን ኢንሻአላህ ሐሳብ ስላለው ማለት ነው። ወደ ሁለተኛው ጥያቄ ደግሞ ስንሸጋገር ጥያቄው ምንድን ነው የሚለው ለድርጅታችን ሰራተኞች ሰርቪስ ተከራይተን ስንጠቀምላቸው እንዴት ነው ዊዝሆልድ ማድረግ ይጠበቅብናል ወይ የሚል ጥያቄ ነው የተነሳው። ይሄ ጥያቄ ቆንጆ ጥያቄ ነው በነገራችን ላይ፣ ምክንያቱም ብዙ ግብር ከፋዮች ያነሱታል ይህን ጥያቄ። የጥያቄውን ይዘት ስናየው አንድ ኮመን የሆነ አንደርስታንዲንግ ሊኖር ይገባል በሁሉም ጋር። በግልጽ መመሪያው ላይ መመሪያ 2/2011 የዊዝሆልዲንግ መመሪያ ነው በገንዘብ የወጣ መመሪያ፣ አዲስ መመሪያ ነው። እዛ መመሪያ ላይ የዊዝሆልዲንግን በተመለከተ ምን ብሎ ያነሳል? እዛ መመሪያ ላይ ዊዝሆልዲንግ የማይሰበሰብበት ዊዝሆልድ የማይደረጉ ነገሮችን ሲዘረዝር የመኪና ኪራይን አልጨመረም። እዛ ላይ በግልጽ አስቀምጧል። እዛ ላይ ቤቱ ጋር ነው ብላችሁ ካያችሁት ተከታዮቻችን ወደ በኋላ ገብታችሁ ሪፈርም ስታደርጉ ግብር ቀንሶ የሚያዝ ስርዓት ተፈጻሚ የማይደረግባቸው ግብይቶች ብሎ ሲዘረዝር አሁን የሚያነሳውን የመኪናውን ኪራይ ረ ላይ ያነሳዋል። የየብስ የአየር የባህርና የባቡር ትራንስፖርት አገልግሎት ይልና ኪራይን አይጨምርም ይላል። ስለዚህ እዚህ ጋር አንድ መታረም ያለበት አለ። መኪና ኪራይ እንደ ትራንስፖርት አጎ የሚረዳ አለ። እሱ ስህተት መታረም አለበት። ስለዚህ እሱ ስህተት ስለሆነ ግብር ከፋዮች ከዚህ በኋላ ኪራይ ከሆነ በመመሪያው መሰረት ኪራይ የሆኑትን ነገሮች ዊዝሆልድ ይጠበቅባቸዋል ማለት ነው። ስለዚህ ዊዝሆልድ ይጠበቅባቸዋል ካልን ምንድን ነው ይህንን መመሪያ መነሻ በማድረግ ትራንስፖርትን ብቻ ነው ነፃ ያደረገው መመሪያው። ትራንስፖርት ማለት ፐብሊክ ሶሳይቲው ማጆሪቲው የሚጠቀምበት ትራንስፖርት፣ ለምሳሌ በባስ መሄድ፣ በታክሲ መሄድ፣ ከተማ ውስጥ ያሉ ሙቭመንቶች፣ አጠቃላይ የትራንስፖርት ላይ ያለ ነገር ማህበረሰብን መጥቀም ስላለበት እነሱ ነፃ ናቸው፣ ብርደና አይጨመርባቸውም። ከዛ ውጭ ግን ኪራይ ግን ከሆነ ዘፉን በራሱ የመኪና ኪራይ ስለሆነ ወደ ኪራይ ስለገቡ ኪራይ ላይ ዊዝሆልድ እንደሚደረግ ያነሳል። ስለዚህ ከመመሪያው ውስጥ ሲዘረዘሩ ዊዝሆልድ ከሚደረጉት ውስጥ አካቶ የመኪና ኪራይን ስለከተተው ያ የሚከራይ ድርጅት ኤክስዋይ ካምፓኒ ሊሆን ይችላል፣ ያ ድርጅት ዊዝሆልዲንግ ቆርጦ መከራየት ያለበት ማለት ነው። ይሄ ለሁሉም መያዝ አለበት። ስለዚህ ትራንስፖርትንና ኪራይን መለያየት ያስፈልጋል ማለት ነው። አንድ ማድረግ የለብንም። እሱም በዚህ አገን ብናልፍ ማንኛውም ድርጅት ከዚህ በኋላ መኪና ኪራይ ከሆነ የገባው ዊዝሆልድ አድርጎ እንደሚሄድ መመሪያው በግልጽ አድርጎ ያስቀምጣል። ስለዚህ ለዚህ ደግሞ ረዳ ዘላይ ያለችዋን ሀሳብ መመሪያ 2/2011ን በቤታችሁ ሆናችሁ የምትከታተሉ መመሪያዎቻችሁ ላይ ካለ ረን ማየት ይቻላል ማለት ነው። ረ ላይ የተዘረዘረችዋን ማየት ይቻላል። ስለዚህ እዚሁ እግረ መንገዳችንን ዊዝሆልዲንግን በዚህ ደረጃ ካየ ነው ሬቶቹን ምጣኔዎቹን ደግሞ ማውራትም ጥሩ ነው። ስለዚህ ምጣኔዎቹን ደግሞ ስናወራ እዚሁ መመሪያ 2/2011 ላይ በግልጽ እንዳስቀመጠው አጠቃላይ ከኖርማል ከሚገዛ ግዢ ከሆነ ከ10,000 ብር በላይ ግዢ ሲኖርና ከሰርቪስ ደግሞ ከሆነ ከ3,000 ብር በላይ የመንግስት ታክሶችን ሲጨምር ማለት ነው። ይሄ 10,000 ብር ከቫትና ከቲኦቲ በፊት ማለት ነው። ወይ ደግሞ 3,000 ብር ሰርቪስም ደግሞ ከሆነ ከ3,000 ብሩ ከቲኦቲና ከቫት በፊት ባለው አማውንት ላይ ዊዝሆልድ እንደሚደረግ፣ ከዚህ በላይ ትራንዛክሽን ካለ በእያንዳንዱ ደረሰኝ ላይ ዊዝሆልድ እንደሚደረግ መመሪያው ያዛል። እግረ መንገዴን አሁን ይሄ መኪና የቱ ጋር ገባ ብለን ካየን አሁን እንደያየን እንዳለ ነው። ይሄ መኪና ሰርቪስ ስለሆነ ከ3,000 ብር በላይ በሚለው መሰረት የመኪና ውሉ ከ3,000 ብር በላይ ከሆነ ዊዝሆልዲንግ እንደሚቆረጥ ነው። እሱን ደግሞ ካየን አሁንም ደግሞ ስናያይዘው እዚሁ ዊዝሆልዲንግ የሚያዝበት ሬት ላይ ይሄ የሚያከራየው አካል ንግድ ፍቃድና ቲን ነምበር ከሌለው እንዴት ነው ትሪት የሚደረገው? ንግድ ፍቃድና ቲን ነምበር ደግሞ ካለው እንዴት ነው የሚለውን መመሪያው በግልጽ ነው ያስቀመጠው። የጸና ንግድ ፍቃድና ቲን ነምበር ካለው ወይ ደግሞ ደረሰኝ የሚሰጥ ከሆነ እነዚህ ሶስት ነገሮች ካሟላ 2% ይደረጋል። አሁን ለዚህ መኪና ኪራይ ምሳሌ አይተን እንዳወራ ነው ለመኪና ኪራዩ 2% ሲቆርጥ ደረሰኝና ቲን ነምበር አለው የጸና ንግድ ፍቃድ አለው ማለት ነው። ስለዚህ ከ3,000 ብር በላይ ላለ ኪራይ ውል ዊዝሆልድ ይደረጋል። እሱ ደግሞ ከሌለውና ደረሰኝና የጸና ንግድ ፍቃድ ከሌለው የመጨረሻውን ታክስ 30% ዊዝሆልድ አድርጎ ይቆርጣል ማለት ነው። ስለዚህ አድማጭ ተመልካቾቻችን በዚህ ደረጃ ይሄኛውን ሀሳብ በዚህ ልክ እንድትይዙት እፈልጋለሁ። ሌላ የተነሳው ሶስተኛ ጥያቄ የተነሳው የመጨረሻው ከክፍል አንድ ከተነሱ ጥያቄዎች በክፍል ስናያቸው ሶስት ጥያቄዎች ናቸው። የመጨረሻ የተነሳው ጥያቄ ሶስተኛው ድርጅታችን ስራ ላይ ያለ ዊዝሆልዲንግ ቢኖረውና ተመላሽ መጠየቅ ይችላል ወይ? ድርጅታችን ኪሳራ ላይ ያለ ኪሳራ ውስጥ ሆኖ ዊዝሆልዲንግ ቢኖረው ተመላሽ ይደረጋል ወይ የሚል ጥያቄ ተነስቷል። ግልጽ ነው ጥያቄው። ዊዝሆልዲንግ ኪሳራ ላይ ያለ ተመላሽ
መጠየቅ ይችላል ወይ ውዞሊንግ አለው ማለት ነው ድርጅቱ። ስለዚህ ባጭር አማርኛ አዎ ይቻላል ነው መልሱ የሚሆነው። አዎ ይቻላል ብዬ ግን ስል ራሱ ውዞሊንግ የንግድ ትርፍ አካል ነች፣ የፕሮፊት ታክስ አካል ነው። ስለዚህ ኤክስትራ ፔመንት የከፈልኩት አለ ነው እያለ ያለ ድርጅት ኪሳራ ውስጥ ነው። አዎ ግን ኤክስትራ ፔመንት ከፍያለሁ፣ ኦቨር ከፍያለሁ እያለ ነው። ይሄ በሚሆንበት ሰዓት ላይ ምንም እንኳን ኪሳራ ውስጥ ስለሆንክ ተመላሹን አንመልስልህም አንልም። በተቋማችን አሰራር የተመላሽ አሰራር አለ። ህጉን ተከትሎ በተመላሽ መመሪያ መሰረት መመሪያ 48/2011 ራሱን ችሎ የተመላሽ ስርዓታችንን ነው የሚያትተው። እሱን መመሪያ ቤዝ በማድረግ ህጉን ተከትሎ የተመላሽ ስርዓቱ ይፈጸምለታል ማለት ነው። ስለዚህ ዊዝሆልዲንግ ኦቨር የከፈኩት አለ፣ ትክክል ከፍሏል ወይ፣ ደረሰኞቹን ኤቭሪቲንግ ፋይሎቹን ቼክ በማድረግ ዊዝሆልዲንጉን አይቶ ይመለሳል ማለት ነው። ዴቭ ለሰጠን ማብራሪያ እጅግ እናመሰግናለን። ግብር ከፋዮችም እንግዲህ በእነዚህ በሚነሱ ጥያቄዎችና በሚሰጡ ምላሾች ላይ በቂ እውቀት እንደምታዳብሩ ተስፋ እናደርጋለን። ይሁን እንጂ አሁንም በሚቀርቡ ነገሮች ላይ ግልጽ ያልሆነ ነገር ካለ ኮሜንት ላይ ጥያቄያችሁን ብትጠይቁን መልሰን ደግሞ በቂ ማብራሪያ እያደረግን የምንሰጥ ይሆናል። ስለዚህ ማንኛውም ጥያቄ ቢኖራችሁ በየትኛውም ሰዓት በፈልጋችሁ ጊዜ በተለያዩ አማራጮች መላክ እንደምትችሉ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ወደ አራተኛው ጥያቄ ስናመራ ዴቭ፣ በቲዮቲና በባት መካከል ያለው ልዩነት ምንድን ነው የሚል ይሄ እንግዲህ ያው እንደሚታወቀው ይሄንን በጣም እንግዲህ እኛ ቢሮ ጋም እየመጡ ይጠይቁናል። እዚህ ጋር በቂ ማብራሪያ ትሰጥልናለህ። አምስተኛው ደግሞ አንድ ድርጅት መኪና ተከራይቶ እየሰራበት ጎማ ቢበላሽና ገዝቶ ቢተካ ወጪው ይያዛል ወይ ነው የአምስተኛው። ለድርጅቱ ማለት ነው? ለድርጅቱ። አዎ ለድርጅቱ መኪናውን ተከራይቶ ነው ተከራይቶ እየሰራ ጎማው ተበላሽቶበት ይህ የተከራየው ሰውዬ ወይ ደግሞ ድርጅቱ ጎማ ቢገዛ የገዛበት እንደ ወጪ ይያዝለታል ወይ? እንዲሁም ወደ ስድስተኛው ጥያቄ ስናመራ ደግሞ በየ15 ቀኑ ከተለያዩ ድርጅቶች ጋር ለስራ ብንዋዋል ሰነዶች ማረጋገጫ መሄድ ይኖርብናል ወይ? እንግዲህ ይህም በጣም በርካቶች የሚያነሱት ጥያቄ ነው። እነዚህን ለእነዚህ ጥያቄዎች በቂ ማብራሪያና ምላሽ ከሰጠን በኋላ ደግሞ የቀሩ 1-2-3 ጥያቄዎች አሉ፣ ወደ እነሱ የምናመራ ይሆናል። ዴ አመሰግናለሁ። የተነሱ ጥያቄዎች ቆንጆ ጥያቄዎች ናቸው። ሀብታም አሁን የሚተነሱ ጥያቄዎች እና ከመጀመሪያው ጥያቄ ስነሳ የመጀመሪያ የተነሳው ጥያቄ ድርጅት በቲኦቲ እና በቫት መካከል ያለው ልዩነት ምንድን ነው የሚል ጥያቄ የተነሳው ጥያቄ እና ይሄ ጥያቄ ሁሌም ይነሳል። አሁን ላይ እንደውም ከረንት ኢሹ ታይቶ ድርጅቶች ቫት መመዝገብ እንፈልጋለን፣ ነገር ግን ቲኦቲ እያስመዘገባችሁን ነው፣ ለምንድን ነው ቫት የምንከለከለው ከሚለውም ጋር አብሮ ይሄዳል። እዚህ ጋር ራሱ የሚናገረው ሀሳብ አለ። ለምንድን ነው ድርጅቶች ቫትን የሚፈልጉት? በፊት በነበረው አሰራር መመሪያ ይሄ መታየት አለበት። በፊት በነበረው አሰራር ተቋሙ ነበር ባት ተመዝገቡ እያለ ግብር ከፋዮችን በማስተማርም በመለመን ደረጃ ድረስ ሄዶ የሚጠይቅ የነበረው። አሁን ደግሞ ቱ ዘ ሪቨርስ መጣና ድርጅቶች ቫት መመዝገብ ይፈልጋሉ፣ ተቋሙ ደግሞ ቲዮቲ ይመዘግባቸዋል። ይሄ በራሱ ለምንድን ነው የሚል መታየት ያለበት በሌላ ስልጠና ወይ ደግሞ በሌላ ውይይት ላይ በሰፊው የምናየው ርዕስ ነው የሚሆነው። ዞሮ ዞሮ ቲዮቲ እና ቫት ያለው ልዩነት ሲባል ሁለቱም በኢንዳይሬክት ታክስ እንደመሆናቸው ሁለቱም አንድ አይነት ናቸው። የሚለያቸው ነገር የለም። ሁለቱም አንድ አይነት ናቸው የሚሆኑት። ምንድን ነው ያላቸው ልዩነት? የመጀመሪያው የሬት ልዩነት ብቻ ነው ያላቸው። ሬት ሲባል ምንድን ነው ብለን ካየን ቫት እንደምታውቁትላችሁም 15% ከተጠቃሚው ላይ 15% ተጨምሮ የሚሰበሰብ ነው። በውክልና ከተቋሙ መንግስት በእያንዳንዱ ቫት በተመዘገቡና ቲዮቲ በተመዘገቡ ድርጅቶች ውስጥ ተወክሏቸው ያንን እየሰበሰቡ መጥተው የሚከፍሉበት ማለት ነው። የሚከፍሉበትን ደግሞ ስናይ እሱም ራሱን የቻለ ደግሞ ምን አለው? የራሱ የሆነ ስርዓት አለው። አሁን ላይ ባለው በመመሪያው መሰረት ቫትንም ከ70 ሚሊዮን ብር አኗል የአመታዊ ትርፍ ሽያጫቸው ከ70 ሚሊዮን ብር በታች ከሆነ በየ3 ወሩ እየመጡ ሪፖርት እንዲያደርጉ ታዘዋል። ስለዚህ መንግስት ያን ውክልና ሲሰጣቸው ኤክስትራ የሰበሰቧትን 15% በየ3 ወሩ መጥተው ለተቋሙ ሪፖርት ማድረግ አለባቸው ማለት ነው። ስለዚህ አሁን ልዩነታቸውን ስናይ አንደኛው የሬት ልዩነት ያላቸው ብለን ስናይ እንዴት ነው? ቫት 15% ነው፣ ቲኦቲ ደግሞ 10% እና 2% የሚሆንበት ጊዜ አለ። ለምንድን ነው ማለት 10% እና 2% ለምንድን ነው የሚሆንበት ምክንያት? ጥሩ ጥያቄ ነው። 10% ሲል የራሱ የገቢ ግብር ህጋችን የታክስ አስተዳደር ግዛ አዋጁ ላይ በደንብ እንደሚያነሳው
10% ለሰርቪስ ነክ ላላቸው ባህሪያት 10% ጨምረው እንዲሰበስቡ። ለምሳሌ የጥብቅና አገልግሎት፣ ጋራጅ ስራ፣ ጋራጅ እየሰራ ሰርቪስ እየሰጠ ቢመጣ፣ ኮንሰልታንሲ ሰርቪስ ላይ ተሰማራ ድርጅቶች ካሉ እኒ መሰል የተለያዩ ድርጅቶች አውጁ ይዘረዘራቸው አሉ። እንደዚህ አይነት ባህሪ ያላቸው 10% ጨምረው እንዲሰበስቡ ያዛቸዋል። ሌሎቹ ደግሞ 2% ደግሞ ብሎ ደግሞ ያየናቸው ደግሞ እነዚያ 2% ምንላቸው ደግሞ ምን አይነት ናቸው? የሽያጭ ትራንዛክሽን ሽያጭ ላይ ቤዝ ያደረጉ ተጨምረው የሚሸጡ ለምሳሌ ራሱ ሆቴል ካፌ ኖሮት ምግብ ቤት ኖሮት ምግብ ቤት የሚሸጥ ሰው ያንን ምግብ በሚያቀርብበት ሰዓት ላይ ቫት ከሆነ 15% ወጥ ነው የሚሰበስበው። ለቲዮቲ ግን ሲሆን በ2% ነው የሚሰበስበው። ለምንድን ነው አዲሽናል ለምሳሌ የ100 ብር በየአይነት ቢሸጥ አሁን የ100 ብር ምግብ ቢሸጥ የዚህ የ100 ብር በየአይነት ላይ 2% ጨምሮ ይሰበስባል ማለት ነው። ሌላ ተጨማሪ ወይ ደግሞ እዛ 100 ብር ላይ የበየአይነቷን 2%ዋን ጨምሮም ዋጋ ሊያወጣ ይችላል። ተጠቃሚው ሊያስከፍል ይችላል ማለት ነው። ከከፋ ተጠቃሚው ነው። ሁለቱም እዚህ ጋር እንደሚያጋጨው እሱ ነው። ሁለቱም የሚሸጥ ታክስ ላይ ነው የሚጣሉት። የሚሸጥ ስለዚህ አሁን 200 ያ ምግብ ቤት ሲሸጥ ቫት ቢሆን 1500 ነው በሚጨምርበት። 200 ግን ሆኖ ሲመጣ ያ በየአይነት ለምሳሌ 100 ብር ከሆነ 100 ብር ይገኛል። አሁን እሱ ጥያቄ ነው። እሱ ጥያቄ ነው ያለው 100 ብር ከተገኘ ምሳሌ ሆነ አይተው እንትን እንዳይሉ የዘይት ዋጋ እንዳይነሱ ቢብዬ ነው። 100 ብር ከተገኘ ያ አንድ ቀልድ አይተን ነበር። ጥያቄውን ሲደራጅ የሽሮ በየአይነት ያለ ዘይትና በዘይት ዋጋው ስለሚለያይ ቲዮቲ ላይ ኢፌክት እንዳይመጣ ቢል ነው። ስለዚህ ይህንን ሲሸጥ 2 ብር ጨምሮ 2% የመቶ ብር ጨምሮ ነው የሚሰበስበው ማለት ነው። 15 ደግሞ ቢሆን 15% ይሰበስባል። ስለዚህ ልዩነቶቹ እነዚያ ሁለቱ ናቸው። ሌላው ቫት የመቀናነስ ባህሪ አለው። ቫት የመቀናነስ ባህሪ ማለት የገዛው ግዢ እና የሸጠው ሽያጭ በየወሩ እየተቀናነሱ ይሄዳሉ። ከሰባ ሚሊዮን በላይ ደግሞ ካለው ቅድም በታች ብለን ነው ምሳሌ ያነሳ ነው። በታች ከሆነ በየሶስት ወሩ ብያለሁ። በላይ ደግሞ ከሆነ በየወሩ እያቀናነሰ ያልፋል ማለት ነው። አንድ ድርጅት በአመቱ እስከ 80 ሚሊዮን ብር በላይ ትራንዛክሽን ካለው ሪፖርት ማድረግ የሚጠበቅበትም ተቋሙ ጋር እየመጣ በየወሩ ሪፖርት ያደርጋል ማለት ነው። ስለዚህ በዚህ በየወሮች ውስጥ እየመጣ ሪፖርት ሲያደርግ እያንከባለለ የገዝ መጀመሪያ ግዢውንና ወጪውን የሸጣቸውን የሁለቱን ዲፈረንስ አይቶ የገዛው ግዢ ከሸጠው በልጦ ከመጣ ግዢው በልጦ ሲመጣ ያወጣው ያንን ነገር ለመሸጥ የገዛው በልጦ ከመጣ ተመላሽ አጉ ይሄዳል። ተመላሽ ማለት ነው እኔ ያወጣሁት ብዙ ብር ነው ያወጣሁት እያለ ነው ያለው። ለሰይ ለምሳሌ የገዛውት በዚህ 3 ወር ውስጥ ከ70 ሚሊዮን በታች ነው ብለን እናስብና በዚህ 3 ወር ውስጥ ለቫት ግዢ 3 ሚሊዮን ብር አውጥቻለሁ ብሎ ቢነሳ ይሄንን 3 ሚሊዮን ብር የ3 ሚሊዮን ብር ቫት ታወጣለህ ማለት ነው። እሱን ቫት ትጽፈለታለህ። ለሰይ የ3 ሚሊዮን ብር 15% ስንት ብር ነው ብለህ ራፍ ትጽፋለህ። እሱ ደግሞ ሸቁ ደግሞ እያለ ያለው 2 ሚሊዮን ብር ቢሆን ለምን ያላለቁ ያልተሸጡ እቃዎች አሉኝ እንደ ኢንቨንተሪ ዞራሉ እያሉ ያላቸው ማለት ነው። ስለዚህ እሱ በሚሆንበት ሰዓት ላይ እንዴት አገነ የምናየው የሚለውን እዛም አብሮ ማየቱ ስለሚያስፈልግ የ3 ሚሊዮን ብር 15%ቱ 450 ሺህ ብር ነው የሚሆነው። 450 ሺህ ብር ቫት ነበረው ማለት ነው። የቫት ግዢዎች አሉት። ይህንን ሲገዛ የ3 ሚሊዮን ብሩ የ2 ሚሊዮን ብሩን ደግሞ ሸቁ ደግሞ ሲል 2 ሚሊዮን ብር ሲባዛ 15% ኦልሞስት 300 ሺህ ብር አለ። አሁን ይሄ ሁለቱን ስናይ ስናቀናንስ 150 ሺህ ብር ተመላሽ አለኝ እያለ እያንከባለለ ነው። ለሚቀጥለው ወር የሚያዝልኝ የ150 ሺህ ብር ያልሰበሰብኩት ኦቨር ያወጣሁት ወጪ አለ እያለ ነው። ስለዚህ ቫት ይሄ አድቫንቴጅ አለ። ስለዚህ የተቀናናሽነት ባህሪ ስላለው ይለያያል ማለት ነው። ቲዮቲ ደግሞ የሚቀናነስ ባህሪ የለውም። ከነ ቲዮቲ የገዛውን ግዢ በአመቱ መጨረሻ ላይ ነው ኮስት የሚያደርገው። እንደ ወጪ የሚይዘው በአመቱ መጨረሻ ላይ ነው የሚይዘው። ቫትን ግን ሲሆን የገዛውን ያንከባለለ የተጠቀመበት ግብር የሚከፍለው ያ ቅድም ያየነው ምሳሌ በ50 ሺህ ብሩ የሽያጩ ሲበልጦ ሲገኝ ከግዢው ሽያጩ በልጦ ሲገኝ ብቻ ግብር ይከፍላል መጥቶ። ከዛ ውጪ ግን ማሳወቅ ብቻ ነው ሲያተርፍ ማለት ነው የሚከፍለው። ከዛ ውጪ ግን እያቀናነሰው ተመላሽ ካለ ለሚቀጥለው ወር የሚዞር አለኝ ፎርዋርድ ኬሪ ፎርዋርድ አለኝ ኬሪ ፎርዋርድ አለኝ እያለ ሪፖርት ያደርጋል ማለት ነው። የሚከፍለው ደግሞ ከሌለ በዜሮ ሪፖርት ያደርጋል። ሁለቱም ሪፖርቲንግ ሲስተም ላይ አንድ ናቸው። ሁለቱም ሪፖርት ይደረጋሉ። በዜሮም ሪፖርት ይደረጋል። ግብር ከሚከፈል ካለም ይከፍላል። ተመላሽም ከሆነ ተመላሽ ብሎ ቤቱ አይቀመጥም። እሱንም መቶ ሪፖርት ያደርጋል ማለት ነው። ስለዚህ ቫት የመቀናነስ ባህሪ ያለው ቲዮቲ የለውም። ስለዚህ ለዛም ነው ግብር ከፋዎች እየመጡ ያሉት። አሁንም ደግሞ እኛ ጋር እንደ ተቋም ሌሎችን ቦታ ላይ ለምንድነው የማንመዘገበው ለሚለው ጥያቄ ያነሳሉ። ይህን ጥያቄ ከአንድ ሚሊዮን ብር በላይ ትራንዛክሽን ካላቸው ቫት መመዝገብ ይቻላል። ግን አሁን ጥያቄው ስራዎች ስንጀምር 1 ሚሊዮን ብር ኬት እናመጣለን እንዴት ይሞላል
የሚል ሀሳብ ያነሳሉ። ብዙን ጊዜ ይሄ የሚሆነው ምንድን ነው? ቀድሞ ከስራው ጋር በተያያዘ ወይ አዋጁ አሁን ላይ የሚከለስበት አጋጣሚ ኖሮ ከተከለሰ በሰፊው መጠን እናየዋለን፣ ሲሻሻል የቆየ አዋጅ ስለሆነ። ለጊዜው ግን 75% እና ከዛ በላይ ግብይታቸው ከቫት ጋር ከሆነ ግዢያቸው ቫት ከሆነም በዛ መመዝገብ ይችላሉ። የነበረው አዋጅ አልተሻለም፣ 285ቱም አልተሻለም። ስለዚህ እሱ ላይ በዛ መንገድ ትሪት ማድረግ ይቻላል። እንዲሁም ደግሞ አግሪመንቶችን ምኖችን እያየን ያንን የሚሰሩት ስራ ካለ በዛ መነሻ መመዝገብ እንችላለን። የአንድ ሚሊዮን ብር ስራ ካመጡ ማለት ነው፣ አንድ ሚሊዮን ብር የሚሆን ስራ ካመጡ መመዝገብ ይችላሉ። ሌላው አሁን የተነሳው ጥያቄ አንድ ድርጅት መኪና ተከራይቶ እየሰራበት ጎማ ቢበላሽበት ለዛ ለተበላሸ ጎማ ገዝቶ ቢተካ ወጪው ለተከራዩ ይያዛሉ ወይ ደግሞ ለዛ ለድርጅት ይያዛሉ የሚል ጥያቄ ነው። ትንሽ ይሄ ጥያቄ ትሪኪ ነው። ምን ብዬ ነው መልሼ ማለፍ የምችለው? እንደዚህ አይነት ወጪ እንዲያዝ ውሉ ላይ ቤዝ ማድረግ አለበት። ስለዚህ ውሉ ማተዳረጋል፣ ውሉን ነው ማየት ያለበት። ይህም ብቻ ብዬ ባለፈው የተሻለ ነው የሚሆነው። ምክንያቱም ውሉ ላይ ተንተርሶ ካላየው የተከራየበት ወይ ይገልጸዋል። መኪናውን ሲከራየው ከነ ሹፌሩ ሙሉ ሰርቪስ እኛ ልናደርግልህ ብሎ ከሆነ ያለው በዛ መንገድ ከሄደ እንደ ወጪ መያዝ ይችላል። የተከራየው መኪናውን ብቻ ጥገና ደግሞ ሙሉ ለሙሉ በሹፌሩ በኩል በተከራዩ የምከፍልህ ዋጋ ሜንቴናንስ ሰርቪስህንም ጭምር ጨምሬ ነው ብሎ ደግሞ ከተከራየ ያ ሰው ራሱ የመኪና ባለ ንብረት ብቻ ወጪው መያዝ ይችላል ማለት ነው። ስለዚህ ይሄኛው ድርጅት ተከራዩ ውሉ ላይ ያንን ነገር ካልጠቀሰ እንደ ወጪ ይዞ ይመጣ ስለማይያዝ ውሉ ላይ ማተር ያደርጋል ብዬ ባጭር አልፈዋለሁ። ሌላ የተነሳው ጥያቄ የሶስተኛ ጥያቄ የተነሳው በየ15 ቀኑ ከተለያዩ ድርጅቶች ጋር ለስራ ብንዋዋል ሰነዶችና ማረጋገጫ መሄድ አለብን ወይ ይኖርብናል ወይ የሚል ጥያቄ ነው የተነሳው። ጥያቄው ይሄ ትንሽ ግልጽ አይደለም፣ ትንሽ የግልጽነት የጎደለ ይመስለኛል። ምንድን ነው የሚሆነው? ከምን አንጻር ነው? ከገንዘብ አንጻር ከሆነ አዎ፣ በገንዘብ ከሆነ የተዋዋለ ያለው ከብር 500 ብር በላይ ከሆነ ማንኛውም ገንዘብ ውል ውልና ማስረጃ ሄዶ መዋል እንዳለበት በግልጽ ተቀምጧል። መመሪያ 152/2011 ላይም ዲቴል አስቀምጧል። የቤት ኪራይ ሊሆን ይችላል፣ የመኪና ኪራይ ሊሆን ይችላል፣ የመጋዘን ኪራይ ሊሆን ይችላል። ለስራው የሚያስኬዱ ከውል ጋር ተያይዘው የሚቆዩ ውሎች ካሉት ሄዶ መዋል እንዳለበት በደንብ በግልጽ ስለሚገልጸው በዛ መንገድ መሄድ አለባቸው ማለት ነው። ሌላ የተነሳ ጥያቄ ምንድን ነው የተነሳው? አንተ ካያቸው ውጪ ሊጋ ኢንቦክስ የተደረጉ ጥያቄዎች ያየኋቸው የአበል አከፋፈል በቀናት ገደብ አለው የሚል ደርሶኛል በውስጥ ኢንቦክስ። እሱንም እግረ መንገዴን እንዳይላቸው ብዬ ነው። የአበል አከፋፈል በቀናት ገደብ አለው የሚለው የለውም፣ በቀናት ገደብ የለውም። ነገር ግን እኔ እዚህ ጋር ማሳሰብ የምሰጠው ምንድን ነው፣ የሚከፍሉት አበል በትክክል ገቢ ለማመንጨት መዋል አለበት። ማቺንግ ፕሪንሲፕል፣ የሚሄደው ሰው አበል ሲከፈለው ሄዶ ያን አበል እየተከፈለው ስራ ሰራ ወይ ገቢ አመጣ ወይ የሚለው ጥያቄ ውስጥ ስለሚገባ ያ ካለው ወጪው እንደ ወጪ እያዛል ማለት ነው። ግን የሄደበትን ስራ ሰርቶ ገቢ ማምጣት መቻል አለበት፣ እሱ መታየት አለበት። ሌላው እንዲሁ በቴሌግራም ላይ ተልኮ ያየሁትኝ አንድ ድርጅት ሲዘጋ ወይም ቢፈርስ በድርጅት ውስጥ ያለውን ንብረት ባለአክሲዮኖች ራሳቸው ቢከፋፈሉት ይችላሉ ወይ፣ እንዴት ነው ከህግ አንጻር የሚል ነው። ምንም ጥያቄ የለውም፣ ቀሪ ሀብቱ በኦዲት ተረጋግጦ መክፈል ያለባቸውን ግብር ከከፈሉ በኋላ ሁሉም ከጨረሱ በኋላ በፍርድ ቤት ካጸደቁት በኋላ መውሰድ ይችላሉ። ሼርሆልደሮቹ ራሳቸው መከፋፈል ይችላሉ። መጀመሪያ ግን ምንድነው ቀሪ ሀብቱ ሙሉ ለሙሉ መጀመሪያ ገቢዎች ጋር ምን ስለሚቀርብ መዝጊያ ስለሚቀርብ ማለት ነው። መዝጊያ ቀርቦ በዛ መመዝጊያ መሰረት ሂሳባቸው ተጣርቶ ተመርምሮ ከተወሰነላቸው እና ቀሪ ሀብታቸው በደንብ ከተረጋገጠ በኋላ በኦዲት ተወስኖ የሚጠበቅባቸውን እዳ ከፍለው ከጨረሱ በኋላ ያንን ነገር መከፋፈል ይችላሉ ማለት ነው። የሚቀድመው ግን ምንድነው የኦዲት መዝጊያ መጠየቅ፣ ከዛ ከኦዲት መዝጊያ በኋላ ህጉን ተከትሎ በኦዲት ማኑዋል ፕሮሲደር መሰረት የሚጠበቅባቸውን ግብርና ታክስ መክፈል አለባቸው። እሱን ካደጉ በኋላ ይችላሉ ማለት ነው። ሌላው የደረሰኝ መኪና ስንሸጥ ውሉ ከግምት ስለሚበልጥ ኦዲት ተደረገን ነበረ፣ ታክስ ላይ ግን የተከፈለው ቫት ብቻ ነው ያስከፈሉን፣ ካፒታል ጌን ታክስ አላስከፈሉንም የሚል ጥያቄ ተነስቷል። ይሄን ደግሞ ስናይ ቆንጆ ጥያቄ ነው። ሶስት ነገሮችን እናያለን። የመጀመሪያው ኦሪጂናል ኮስት እናያለን። ኦሪጂናል ኮስት ማለት መጀመሪያ መኪናው ሲገዛ የተገዛበት ዋጋ ጋር እናያለን። ሁለተኛ ቡክ ቫሊውን እናያለን። መኪናው ዲፕሪሼት እያደረገ የመጣውን ዋጋ ስንት ነበር፣ ከዛ ፋይናሊ ሴሊንግ ፕራይሱ አሁን ላይ ስንት ነው የሚለውን እናያለን። እነዚህ ሶስት ነገሮች ከታዩ በኋላ ሌትስ ሴይ ኦሪጂናል ኮስቱ እና ሴሊንግ ፕራይሱን ስናወዳድረው ሴሊንግ ፕራይሱ ከኦሪጂናል ኮስቱ ካነሰ አሁን ላይ ያለ የመሸጫ ዋጋው ማለት ነው፣ መኪና መንገድ ትራንስፖርት ገምቶ ያመጣው እሱ ሴሊንግ ፕራይሱ ካነሰ ይሄ በሚሆንበት ሰዓት ላይ ኖ ጌን፣ ምንም አይነት ጌን የለውም። ስለዚህ ጌን ስለሌለው አይከፍልም ማለት ነው ካፒታል ጌን ታክስ።
ወይስ ቦሌታው ደሞ ሲናሪዮ የመኪናው ዋጋ ቡክ ቫልዩውና ሴሊንግ ፕራይሱን ስናይ ይሄ ሴሊንግ ፕራይሱ ከቡክ ቫልዩ በላይ ከሆነ ፕሮፊት ታክስ ላይ አዘር ኢንካም ጨምረን ታክስ ነው ፕሮፊት ታክስ ነው ጠይቀው እንጂ ጌን አንጠይቀው ማለት ነው። ከዛ ውጪ ግን ኦሪጅናል ኮስቱ ከሴሊንግ ፕራይስ አንሶ ሴሊንግ ፕራይሱ የሚበልጥ ከሆነ ያኔ ካፒታል ጌን ታክስ አብሮ ይከፈላል ማለት ነው። ስለዚህ ግልጽ ነው የተናገርኩት ይመስለኝ። ስለዚህ ኦሪጅናል ኮስቱን ቡክ ቫልዩን እና ሴሊንግ ፕራይሱን ነው የምናየው። ሶስቱን ነገሮች ስናይ ኦሪጅናል ኮስቱ ከሴሊንግ ፕራይሱ ካነሰ አሁን ይሄ ጥያቄ ግድፍና ጎሰ ጠየቀ ማለት ነው። እኛ ከውሉ ከግምት በላይ ነው ስለሚበልጥ ነው የኛ ውል ከግምቱ ስለሚበልጥ ኦዲተር አድርገን የከፈልነው ቫት ብቻ ነው ስላለ ነው። ማንኛውም ድርጅት ንብረቱን ሲሸጥ በቫት ነው የሚሸጠው። እሱ ግልጽ መሆን አለበት ለሁሉም። ሁሉም ድርጅቶች ሲሸጥ በቫት ነው የሚሸጡት። ከድርጅት ውስጥ የወጣ ቫት ተመዝጋቢ ድርጅት ስለሆነ ወይ ደግሞ ቫት ተመዝጋቢ ድርጅት ሲሆን፣ ከዛ ውጪ ግን ይሄንን ቫት ተመዝጋቢ ሆኖ ያለ ቫት መሸጥ አይችልም። ስለዚህ ኦሪጂን አሁን ይሄ ድርጅት ከግምት በልጧል ሲል ሶስቱን ነገር ኮስት ስላላብራራው ሌሎቻችን መመማሪያ እንዲሆንልን ኦሪጂናል ኮስቱን ቡክ ቫልዩ እና ሴሊንግ ፕራይስ ስለሚታይ ኦሪጂናል ኮስት ከሴሊንግ ፕራይስ ካነሰና ከመጣ ያኔ ጌን ይከፈላል። ሴሊንግ ፕራይሱ ደግሞ ከኦሪጂናል ኮስቱ አንሶ ኦሪጂናል ኮስቱ የሚበልጥ ደግሞ ከሆነ ኖ ጌን ነው፣ ጌን አይጠየቅበትም። ቡክ ቫልዩን ደግሞ ከሴሊንግ ፕራይስ እናወዳድረው። አሁንም ሴሊንግ ፕራይሱ ቡክ ቫልዩ ላይ ያለው ጋር ዲፈረንስ ካላቸው ሁለቱ የሚሆንበት ሰዓት ላይ ፕሮፊት ታክስ ይጠይቃል። ምክንያቱም ቡክ ቫልዩ ሴሊንግ ፕራይሱ በልጦ ቡክ ቫልዩ ካነሰ በዛ ፕሮፊት ታክስ ነው የሚጠይቀው ማለት ነው። ይህን ይመስላል። የመጨረሻ የተነሳው ጥያቄ ምንድን ነው? አንድ ድርጅት በካፒታል አሳድገው ቃለ ጉባኤ አጽድቀው ባያሳውቅ ቅጣት አለው ወይ? አንድ ድርጅት ካፒታል አሳድገው ቃለ ጉባኤ ባይዙ ቅጣት አለው ወይ ይላል። ይሄ አሁን ላይ ያለ በዚሁ አጋጣሚ ሁላችሁም ግብር ከፋዮች ማሳሰቢያም ጭምር እንዲሆን የምፈልገው ከዚህኛው ምላሽ ባሻገር የ2013 ግብር ዘመን ግብር የከፈላችሁ ድርጅቶች የ2014 በሰኔ 30 የምትዘጉ ከሆናችሁ ክሎዚንጋችሁ ሰኔ 30 ለሆነ ሰዎች የ2014 ሰኔ 30 ድረስ ነው ያላችሁ ጊዜ እና ሰኔ 30 ድረስ ስለሆነ ያለው ጊዜ ዲቪደንድ ታክስ መክፈል አለባችሁ። 2013ን ሂሳብ መዝገባችሁን አሳውቃችሁ ፕሮፊት ታክስ ያገኛችሁ ኔት ኢንካም ያላችሁ ድርጅቶች በጠቅላላ ለሁላችሁ ካፒታላችሁን ወይ ዲቪደንድ መከፈል አለበት ወይ ደግሞ ለካፒታል ማሳደጊያነት መዋል አለበት። ምክንያቱም አሁን የተነሳው ጥያቄ ለዚህም ግብአት ስለሚሆን አሁን ይሄ አሁን ያነሳልን ድርጅት በካፒታል አሳድገ ነው ቃለ ጉባኤ አጽድቀን ባያሳውቅ ካፒታል ማሳደጋቸውን ኮንፊርም አገዋል፣ ግን ሲያድግ ቃለ ጉባኤ አጽድቀው አላሳወቁ። ይሄ በሚሆንበት ሳለ ቅጣት አለው ወይ ከተባለ ቅጣት አለው። ኢቭን ኢፍ አጸድቀው ቃለ ጉባኤ ተይዞ ለገቢዎች ባያሳውቁት ራሱ ቅጣት አለው። ያ በሚሆንበት ሰዓት ላይ መመሪያ 143/2011 ለውጥን ስለማሳወቅ የምትል መመሪያ አለች እና እሷ መመሪያ ሪፈር ታደርጋላችሁ። እዛ መመሪያ ላይ ከብር 300 ብር በቀን ከብር 20 ሺህ ባልበለጠ ቅጣት ይጣልባቸዋል። ስለዚህ ለሁላችሁም ጭራሽ ቃለ ጉባኤ ካልተያዘ እንደተዋችሁት ነው የሚቆጠረው። በጊዜው ከሰኔ 30 በኋላ ለምሳሌ ሰኔ 30 2014 ብትመጡ ከዛ በኋላ ሐምሌ ውስጥ ገብታችሁ ቃለ ጉባኤ ብትይዙ ሙሉ ለሙሉ እንደተዋችሁ ተቆጥሮ ፍሬ ግብርም ወለድ መቀጫ ይወሰንባቸዋል። ነገር ግን በዚሁ ባለው ዓመት ውስጥ ሰኔ 30 ከማለፉ በፊት 2014 ኢንተርቫል ውስጥ ቃለ ጉባኤ ከተያዘ ቃለ ጉባኤ የያዛችሁበት ቀጣይ ወር መታችሁ ማሳወቅ አለባችሁ። ቃለ ጉባኤ ተይዟል፣ ንግድና ኢንዱስትሪ ትሄዳላችሁ፣ ከዛ ደግሞ ባሻገር አጸድቃችሁ ለገቢዎች ካፒታል ስለማሳደጉ ማሳወቅ አለባችሁ። ከዛ ውጭ ግን ከሆነ መከፋፈል ነው። ከተከፋፈላችሁ ደግሞ ለገቢዎች መታችሁ 10% ዲቪደንድ ታክስ ይከፈላል ማለት ነው። ተመልካቾቻችን እንግዲህ ለዛሬው ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። ዳዊትም ለጠይቃችሁ ጥያቄ እጅግ በጣም አጥጋቢ የሆነ መልስ እንደሰጣችሁ ተስፋ እናደርጋለን። ተመልካቾቻችን ለቻናላችን አዲስ ከሆናችሁ ሳብስክራይብ በማድረግ ቤታችሁ፣ መኪና እየነዳችሁ፣ በየትኛውም አጋጣሚ ሆናችሁ የታክስ ትምህርቶችን መከታተል ትችላላችሁ። ዴቭም ግብር ከፋዮች ላነሱት ጥያቄ ጊዜን ሰጥተ ምላሽ ስለሰጠ እናመሰግናለን። አመሰግናለሁ ሀብታሙ። እኔም ላዘጋጀው ዝግጅት እንደዚህ ጥያቄዎችን በማዘጋጀት ደስ ብሎኛል። እንደዚህ መድረሳችን ጥሩ ነው። እኔም አመሰግናለሁ። አድማጮቻችን ከልብ አመሰግናለሁ። በዚሁ አጋጣሚ ግን ማሳሰቢያ አለኝ፣ አጭር ማሳሰቢያ። ከዚህ በኋላ ማንኛውም አይነት ስልጠና በተለይ ሞጁል ላይ የተደገፈ ስልጠና እየተሰጠ ስለሆነ በተለይ የምስራቅ ግብር ከፋይ የሆናችሁ ድርጅቶች መታችሁ ስልጠና ያልወሰዳችሁ ክፍያ የለውም፣ በነፃ ነው። መታችሁ እናንተ ተመዝግባችሁ በኢሜይል ቴሌግራም ላይ ላኩ። ኢሜይል አድራሻችሁና ስልክ ቁጥራችሁን በአካል ስልጠና መስጠት እንችላለን፣ እየሰጠንም ያለ ነው። ስለዚህ የመጣችሁ ስልጠና እንድትወስዱ አሳስባለሁ። አመሰግናለሁ። ግብር ከፋዮች እንግዲህ አሁንም ይቀራል፣ ግልጽ ቢሆንልን ቢብራራልን የምትሉት ጥያቄ ካለ
በማንኛውም ሁኔታ በትልኩልን እኛ እየተዘጋጀን ምላሽና ማብራሪያ እየያዝን የምንፈጥ ይሆናል። ለዛሬው ግን ፕሮግራማችን እዚህ ጋር እናጠቃልላለን።